ሰላም የZekuShow ቤተሰብ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ? አማን ናችሁ ወይ? ቤተሰብ ካልሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና እጠይቃለሁ። ጓደኞቼ አሁን የመጣሁበት ነገር ይሄ እዚህ ጋር የምትመለከቱት ትልቁ መርከብ ከአሜሪካ ነው የመጣው። ለራሽያ ትሬኒንግ ለማድረግ ስዊድን ሀገር ውስጥ የሚገኝ ነው። 3 ነው 4 መርከቦች የጦር መሳሪያ የያዙ 3 ነው 4 መርከቦች መጥተዋል። ይሄ 214ን መርከብ ነው ያገኘሁት እንዳጋጣሚ ሆኖ። ሌሎቹ ወደ ሌላ ሀገር ወደ ጎትላንድ የሚባል ሀገር ወደዛ ነው የሄዱትና 3 ነው ሄሊኮፕተር ምናምን ይዘው ነበርና እሱን ለማየት ብዬ ዛሬ እስቲ ወደ ከተማ ልውጣ ብዬ እሱን ለእናንተ ለማሳየት ብዬ ወደ ከተማ ስወጣ ሌሎቹ እንዳለ ሄደዋል ትሬኒንግ ለማድረግ ብለው ወደ ጎትላንድ ሄደዋል። ጎትላንድ ማለት እዚህ ሀገር ለራሽያና ለስዊድን በጣም መሀል ላይ ያለ ደሴት ነውና ወደዛ ሄደው ትሬኒንግ ለማድረግ አሉ። ያገኙት አጋጣሚ ይሄን መርከብ ይሄን የጦር መሳሪያ የያዘ መርከብ ነበር እንዳጋጣሚና ባገኙት አጋጣሚ ሼር ላድርጋችሁ ብዬ ነው ጓደኞቼ። በተለይ ስዊድን ሀገር ውስጥ የምትኖሩ ጓደኞቼ እንግዲህ ሻንጣችሁን ነገ ዛሬ ሳትሉ ሻንጣችሁን ሸክፋችሁ ወደ ሀገራችሁ መግባት እንዲኖርባችሁ ለማሳወቅ ያክል ነው። አይሁት እንግዲህ የጦር መሳሪያ ትልቅ ነው። ሌሎቹ ሄሊኮፕተር ምናምን የያዙ መርከቦች ነበሩና እሱ አመለጠኝ እንዳጋጣሚ ሆኖ ፖሊሶቹን ያቸው ምናምን ነገርና ዛሬ ደግሞ እንዳጋጣሚ ሆኖ ስዊድን ሀገር የማታውቁት ካላችሁ ልንገራችሁ። በዚህ አጋጣሚ በንጉስ ነው የምትተዳደረው እና ደግሞ ዛሬ የንጉሱ ልደት ነበር። የንጉሱ ልጅ ልደት ነበረ። በዛው ብዙ ፖሊሶች ነበሩ ምናምን ነገር ነው። ወከባ ነበር ብቻ ስቶክሆልም ላይ በጣም ብዙ ወከባ ነበረ። እና ደግሞ ዛሬ የባንዲራ ቀን ነው ምናምን ብለው ለማሳየት ያክል ይሄን እዚህ ጋር እንደምትመለከቱት ህዝቡ እንዳለ ወይም መንገድ ምናምን ተዘጋግቶ ነበር ትራፊክ ምናምን ነገር። ለምንድን ነው ካላችሁን ቅድም እንደነገርኳችሁ የስዊድኑ ልጅ ልደትም ነው እና ደግሞ ዛሬ የባንዲራ ቀን ነው የሚባለው። የባንዲራ ቀን ምናምናቸውን እያከበሩ ነበርና እንደምትመለከቱት አረኑ መኪና ውስጥ ስለነበርኩ እንደምንም አድርጌ ልቀርጽ አልቻልኩኝም። ፖሊሶች ነበሩ በፈረስ በምናምን ታጅቦ ነበር የሚሄዱት የነበረውና በዛው አጋጣሚ ያለኝን ነገር ላሳያችሁ ብዬ ነው። ተመልከቱልኝ። እንጂ እንደምታደርጉ ተስፋ አደርጋለሁ። ሰብስክራይብ ብታደርጉኝ ደስ ይለኛል፣ ያበረታታኛል። አዳዲስ ፍሎጎች እንድሰራላችሁ ያደርገኛል ማለት ነው ጓደኞቼ። ይመቻችሁ፣ ፈታ በሉልኝ። እዚህ ጋር እንደምትመለከቱት ህዝቡ እንዳለ ወይም መንገድ ምናምን ተዘጋግቶ ነበር ትራፊክ ምናምን ነገር። ለምንድን ነው ካላችሁን ቅድም እንደነገርኳችሁ የስዊድኑ ልጅ ልደትም ነው እና ደግሞ ዛሬ የባንዲራ ቀን ነው የሚባለው። የባንዲራ ቀን ምናምናቸውን እያከበሩ ነበርና እንደምትመለከቱት አረኑ መኪና ውስጥ ስለነበርኩ እንደምንም አድርጌ ልቀርጽ አልቻልኩኝም። ፖሊሶች ነበሩ በፈረስ በምናምን ታጅቦ ነበር የሚሄዱት የነበረውና በዛው አጋጣሚ ያለኝን ነገር ላሳያችሁ ብዬ ነው። ተመልከቱልኝ። እንጂ እንደምታደርጉ ተስፋ አደርጋለሁ። ሰብስክራይብ ብታደርጉኝ ደስ ይለኛል፣ ያበረታታኛል። አዳዲስ ፍሎጎች እንድሰራላችሁ ያደርገኛል ማለት ነው ጓደኞቼ። ይመቻችሁ፣ ፈታ በሉልኝ። ራቅ ያለ ቦታ ስለነበርኩኝ ንጉሱን ላሳያችሁ አልቻልኩኝም። ወይም የንጉሱን ልጅ ላሳያችሁ አልቻልኩኝም። እንግዲህ ምንም ማድረግ አልችልም፣ መኪና ውስጥ ስለነበርኩኝ። ከዛ በኋላ ጓደኞቼ እንዳጋጣሚ እየሄድኩ እንዳለ ጊዜ የቱሪስት ፓስ ነበረ። የአማ ፓስ ደግሞ መኪና ሆኖ ውሃ ውስጥ ደግሞ ልክ እንደ መርከብ የሚያገለግል ማለት ነው። አሁን ወደዛ እየሄድኩ ነው ያለ ነው። ቱሪስቶች አሉ የተለያየ ሀገሮች። ከነሱ ጋር አብሬ ዋይናት ለምን አልሄድም ብዬ ገንዘቤን ሊነቀው ነው ምን አገባኝ ብዬ ይወላችሁ
እየሄድኩ ነው ያለሁት። ይሄኛው ውሃውነት ነው። ውሃው እስከ መግባታችን ያለ ሴፍቲ ነበረ። ስለዛ ነገር እየተናገሩ ስለነበረ እኔ ልንገራችሁ ብዬ ነው። በአጠቃላይ ወደ ውስጥ ልንገባ ነው። ይሄ እንደምትመለከቱት እንግዲህ ውሃው ነው። በዚህ ጋር ነው የምንገባው። እየነገሩ ነው ማለት ነው። ቤልት ማድረግ አይቻልም ምናምን ነገር እያሉ ነው። ወይም ቀበቶ ማሰር አይቻልም እያሉ ነው። ምክንያቱም ያው ድንገት የሆነ ነገር እንኳን ሀፕን ቢፈጠር ለመውጣት ለመዋኘት እንዲመች ማለት ነው። On our right side here we have a restaurant known as Sturehof, and that restaurant has been on the same location since 1897. And in the 1920s, two men were having a crayfish party here. And after many drinks, many glasses of wine and beers and shots of vodka, they came up with a brilliant drunken idea that they should build a car together. And that car later on became Volvo. So since then, every August each year, Volvo treats its employees with a yearly crayfish party in honor of those two men. Så välkomna till Stureplan, mina damer och herrar. Vill man smälta in här bland kändiseliten och alla klubbgitsen, då gäller att känna till vissa ords betydelse. Ord som vaskning, mäklarbricka, brat eller stekare till exempel. Nu hinner inte jag gå igenom vad alla ordet betyder här idag, men är det någon av er ord som vet skillnaden mellan en brat och en stekare? Jo, så här är det. En brat får pengar hemifrån, stekaren tjänar ihop pengarna helt och hållet själv. Det är sådana viktiga saker ni kommer lära er ombord här idag på Ocean Pass. On your left side here, behind the trees, you have the Royal Library, the big yellow building over there. And the building is from 1877. The current edition from 1980, you cannot see. That's because it's located 5 stories underground. We need to make more room for all the books that we have here. And about 40% of Stockholm consists of parks and green areas. On our left side here, we have the second oldest park in our town, known as Holegården, hops yard, directly translated. We used to grow hops here back in the days, one of the main ingredients when brewing beer. And in front of us, where I'm pointing, you see a brick tower over there with a green clock on it. And that is part of our Olympic Stadium. We had the Olympics taking place here in Stockholm in 1912. And this is the oldest Olympic Stadium in the world, still being used today. Rakt framför är alltså OS-stadion från 1912, byggdes av byggfirman Krüger & Toll, som även ligger bakom NK-huset och en del av Stadshuset. Now the Olympics prior to the one in 1912 in Stockholm, the popularity was getting more and more down, and the Olympic Committee were thinking about ending the Olympics. But they threw out one last request, and Stockholm City was the only city that was interested, so they decided to let them arrange it, and after that they will end the Olympics. But this one turned out to be a great success. This is the one where the most world records got broken. So because of the success of the one in Stockholm, they decided to let the Olympics carry on. So it's a little bit thanks to the city of Stockholm that we still have the Olympics today. ጓደኞቼ አሁን መርከብ ውስጥ ውሃ ውስጥ ገብተናል። በጣም ያስፈራል። ይሄ በጣም ቅርብ ነው። በጣም ያስፈራል። እንጃ እንግዲህ ምን እንደምላችሁ አላውቅም፣ ግን እንደዚህ አይነት ቦታ ውስጥ ውሃ ለመግባት በጣም ያስፈራል። እኔ በበኩሌ በጣም ነው የምፈራው። ምክንያቱም እንደዚህ አይነት ቦታ ውስጥ በጣም እንጃ እንትን ያስፈራል። ብቻ ግን ውሃና እንትን በብርጭቆ ካልሆነ ደስ አይለኝም ትላለህ አባቴ። ይህን ይመስላል። ግን ያው ትንሽ ከሄደ በኋላ በጣም ደስ ይላል። ያው እንደምታዩት ነው እንግዲህ ስልኬም ከወደቀ ብዬ ያው ለእናንተ ማላረገው ነገር የለም ብዬ ሁላችሁ መኪና እንደሆነና እንትን ለማሳየት ብዬ ይህን ይመስላል። እንግዲህ ፒፕሉ እንዳለ የሌላ ሀገርም ዜጋም አለ፣ የዚህ ሀገርም ዜጋ አለና ሪሚክስ ነበሩ። ከሌላ ሀገር ያው ቱሪስቶች ነበሩ። በዛ አጋጣሚ ደግሞ እኔ እዚህ ሀገር እየኖርኩኝ የማላውቀው ሀገሮችን ወይም ቦታዎችን በደንብ አየሁበት፣ ጥሩ ነገር አገኘሁበት ብዬ ተስፋ አደርጋለሁ። ሌላ ጊዜ ደግሞ በራሴ
እሄዳለሁ ብዬ አስባለሁ። እንግዲህ እንደምትወዱ ተስፋ አደርጋለሁ ጓደኞቼ፣ ዘና ፈታ እንደምትሉ ተስፋ አደርጋለሁ። ይመቻችሁ። The Great Museum. If you haven't been there, go there. It's fantastic. So in there you can find the regal ship of Vasa. And you can see the three masts sticking up. Those are not the original ones, but the one in the middle has the same height as the original one, 52 meters. And Vasa, she sailed out in 1628 from the old palace, the three crowns, on her way to Poland to fight in the war. But the ship was too narrow and too heavy, just like the Vasha being seated in. So she sank right here on her maiden voyage. And for more than 300 years she laid at the bottom of the sea until a man called Anders Franzén found her in the 1950s and brought her back up. And today she's the only ship from the 1600s that you can see in real life. And in front of you, you can see the oldest amusement park of Sweden, known as Gröna Lund. It's from the late 1800s. And back then you couldn't go by foot because there were no bridges connecting Djurgården with the rest of Stockholm. So you had to row in order to get there. And as you can see, there are many crazy attractions there. One of them with the golden sun on top, that one is known as Icarus. And if you remember Icarus, he was the guy that flew too close to the sun, burnt his wings and fell into the water. And the attraction was about the same. They're being lifted all the way up, tilted 90 degrees, and then they drop you down. I've done it once, I'll never do it again. On your right side here, you see a Swedish flag waving dramatically on top of a fort. And that is the second smallest island of Stockholm, known as Kastellholmen. And the flag on top is a symbol of peace. We have been at peace in this country. እዚህ ጋር ደግሞ አሁን እየወጣን ያለ ነው ወደ መንገድ ወይም ወደ አስፋልቱ ጋር እየወጣን ያለ ነው። እንዴት እንደሚወጣ እንድታዩት ብዬ ነው። በጥቂቱ ያው ውስጥ ስለነበርኩኝ እንዴት እንደምንም አድርጌ መቅረጽ አልቻልኩኝም። ትዕግስት ካላችሁ ወደ መጨረሻው አካባቢ በምን አይነት ባስ ሄጄ መኪናው እንዴት መርከብ እንደሆነ ምናምን ነገር ለእናንተ አሳያችኋለሁ ማለት ነው። ኢትዮጵያ እንደዚህ ነገር ተጀምሮ ነበር የሆነ ጊዜ እንደዛ አይቼ ነበር ባልሳሳት። እንደዛ እርግጠኛ ከሆንኩኝ ኮሜንት ላይ ጻፉልኝ አይታችሁ የምታውቁ ከሆነ።
አሁን ይኸውላችሁ አስፋልቱ ይሄ ነው እንግዲህ እየወጣን ያለን። በጣም ደስ ይላል። አሪፍ ጊዜ ነበር ያሳለፍኩት። ኢንጆይ አድርጌያለሁ ብዬ አስባለሁ። ያው እንግዲህ ከውሃ ወጥተናል። ልክ ከውሃ እንደወጣ ደግሞ ያው ሰዎቹ እያጨበጨቡ ነው፣ በጣም ደስ ብሏቸው ምናምን ነገር። በጣም አሪፍ ጊዜ ነበር ያሳለፍነው። ፈታ በሉ፣ ይመቻችሁ። በትዕግስት ከጠበቃችሁኝ በኋላ ላይ በደንብ አድርጌ ያሳያችኋለሁ። እዚህ ጋር መኪናውን እዩት። መኪናው እንዴት መርከብ እንደሚሆን ምናምን ነገር እንድታዩት ብዬ በትንሹ ባጭሩ አድርጌላችኋለሁ። ደስ ያለ በጣም አሪፍ ነበር። እዚህ ጋር ሲገባ በጣም ነው የሚያስፈራው። ለምን ባንዴ ውሃውን ገፍቶ ስለሚያልፍ በጣም ነበር የሚያስፈራው። በጣም ነበር የሚያስፈራው። እዩት እንግዲህ እንዴት እንደሚሄድ ምናምን እያያችሁ ነው። አሪፍ ጊዜ እንደነበራችሁ ተስፋ አደርጋለሁ። ጓደኞቼ በድጋሚ ሰብስክራይብ እንድታደርጉልኝ በትህትና ጠይቃለሁ። እኔም ማበረታቻ ስለሚያደርገኝ ያላችሁን አስተያየት፣ ሌላ ነገር ደግሞ እንዳሳያችሁ የምትፈልጉ ከሆነ አስተያየት ላይ ጻፉልኝ። ሌላ ነገር እንድሰራላችሁ ምናምን የምትፈልጉ ነገር ደግሞ ካለ ደግሞ አስተያየት ላይ ጻፉልኝ። ባሱ ወይም ደግሞ መኪናው ይሄን ይመስላል። መኪና ሆኖ መርከብ የሚሆነው ይሄ ነው። ሲገባ ምናምን በፎቶ ለማስረዳት ያክልናል እናንተ እንድታውቁት ብዬ ደግሞ በደንብ አድርጌ ይኸው በፎቶም በቪዲዮ አድርጌ ያሳያችኋለሁ። ሌላ ቪዲዮ እንዲሰራላችሁ ምን አድርጌ የት ቦታ ሄጄ እንዳደርግላችሁ የምትፈልጉ ካለ አስተያየት ላይ ኮሜንት ላይ ጻፉልኝ። ይመቻችሁ ጓደኞች፣ ፈታ በሉ። አሪፍ ጊዜ እንዳሳለፋችሁ ተስፋ አደርጋለሁ ጓደኞቼ። በሌላ ቪዲዮ እንገናኛለን። እስከዛ ድረስ መልካም ጊዜ ጓደኞቼ። አዲስ ከሆናችሁ ሰብስክራይብ፣ ላይክ ማድረግ እንዳትረሱ። ይመቻችሁ።